ሰላም ጤና ይስልልን ክብራትና ክብሯን ተመልካቾቻችን ከናው ቴሌቪዥን የለተ ማክሰኞ ምሽት የሀገር ቤትና የባህር ማዶ ስፖርታዊ ዜናዎቻችንን ከአሁን ሰዓት ጀምሮ ወደ እናንተ እናደርሳለን አብራችሁ ኑኑ ወደ ቀዳሚው የሀገር ቤት ስፖርታዊ ዜናችን እናልፋለን ይህኛውን እናገኛለን የኢትዮጵያ እግር ኳስ ፌዴሬሽን የኢትዮጵያ ከ25 አመት በታች ብሔራዊ ቡድን አሰልጣኞችን መሾሙን አስታወቀም ከቅናቶች በኋላ በታንዜኒ አስተናጋጅነት በሚካሄደው ከ20 ዓመት በታች አፍሪካ ዋንጫ ኤስሴ ካፋ ማጣሪያ ውድድር ላይ ለሚሳተፈው የኢትዮጵያ ከ20 አመት በታች ብሔራዊ ቡድን የአሰልጣኞች ሹመት ማከናወኑን የኢትዮጵያ እግር ኳስ ፌዴሬሽን አስታውቋል በዚህም መሰረት አንጋፋውን አሰልጣኝ ስዩም ከበደን በዋና አሰልጣኝነት አሰልጣኝ አብይ ካሳውንን ና አምሳሉ እስማለምን ደግሞ በምክትል አሰልጣኝነት መቅጠሩን ፌዴሬሽኑ ገልጿል አዲሱ የብሔራዊ ቡድኑ አሰልጣኝ ስዩም ከበደ ከሹመቱ በኋላ ለ38 ተጫዋቾች ጥሪ ማቅረባቸው ተነግሯል በዚህም መሰረት በግብ ጠባቂ ስፍራ ላይ አብነት ካሳይ ከድሬዳዋ ከተማ አማኑኤል ደስታ ከኢትዮጵያ ንግድ ባንክ ታምራት ቅባቱ ከመቻል እግር ኳስ ክለብ እንዳሻው ጉርጋ ከኢትዮጵያ ቡና አብነት ሀብቴ ኮላይታ ዲቻ በግብ ጠባቂነት ስፍራ ላይ ጥሪ የቀረበላቸው ተጫዋቾች ሆኗል በተከላካይ ስፍራ ላይ ደግሞ ስንመለከት ተመስገን ታደሰ ከኢትዮጵያ ቡና አብዱል ሰመድ የሱፍ ከድሬድዋ ከተማ ኪሩቤል ዳኜ ከኢትዮጵያ ንግድ ባንክ ስራፌል ሰማያት ከዋሳ ከተማ ድላዲስ ገብሬ ከድሬድዋ ከተማ ፍጹም አለው ከባርዳር ከነማ ዋንጫው ቱታ ከኢትዮጵያ መድን ቢንያም በቀለ ከኢትዮ ኤሌክትሪክ ብሩክ ታረቀኝ ከቅድስ ጊዮርጊስ አበበሸኖ ከኢትዮ ኤሌክትሪክ ዮናስ ለገሰ ከኢትዮጵያ ንግድ ባንክ በመሆን የተከላካይ ስፍራ ተጫዋቾች በመሆን ጥሪ የቀረበላቸው ተጫዋቾች መሆኑን የኢትዮጵያ እግር ኳስ ፌዴሬሽን አስታውቋል የአማካኝ ስፍራ ተጫዋቾችን ስንመለከት ደግሞ ሚካኤል ጸጋዬ መላኩ አየለና ቃላ ፈለቀ ከኢትዮጵያ ቡና ሚራጅ ሰፋ ሰለሞን ገመቹ ከወልዋልዋ ዲግራት ዩኒቨርሲቲ ዛቬር ሙሉ ከፋሲል ከነማ እግር ኳስ ክለብ ዮሐንስ መንግስቴ ከመቻል እንዲሁም ሚካኤስ ደንሳ ከአዳማ ከነማ እግር ኳስ ክለብ እንዲሁም ቴድሮስ ባንቴ ከአባ ምንጭ ከነማ እግር ኳስ ክለብ በመሆን በአማካኝ ስፍራ ላይ ጥሬ የቀረበላቸው ተጫዋቾች ናቸው ሲል የኢትዮጵያ እግር ኳስ ፌዴሬሽን ይፋ አድርጓል በመጨረሻ የአጥቂ ስፍራ ተጫዋቾችን ስንመለከት ደግሞ ኤኖክ ኤርሚያስ ሚሊዮን አይሌ ና ዳዊት ዮሐንስ ከኢትዮጵያ ንግድ ባንክ አብታሙ ጉልላት እና ከድር ከቅዱስ ጊዮርጊስ እግር ኳስ ክለብ ዮናታን ኤልያስ ና ቸርነት መንግስቱ ከወላይታ ዲቻ እግር ኳስ ክለብ ዳግም አወቀ ከፋሲል ከነማ እግር ኳስ ክለብ አብነት በላይነ ከ40 ምንጭ ከነማ ግርኳስ ክለብና እንዲሁም የኢትዮጵያ ቡና ግርኳስ ክለብ የፊት መስመር አጥቂው አንተነ ተፈራ ጥሬ ቀረበላቸው የፊት መስመር ተጫዋቾች ናቸው ተብሏል ከዛሬ ጀምሮም ስብስቡ እንደሚጠናከር የኢትዮጵያ ኳስ ፌዴሬሽን ያደረሰን መረጃ የሚያመለክት ይሆናል ወደ ሌላኛው የሀገር ቤት ስፖርታዊ ዜናችን አልፈናል በየአመቱ በተለያዩ የአፍሪካ ሀገራት ከተሞች የሚካሄደው አመታዊ የካፍ ጠቅላላ ጉባኤ የዘንድሮ አዲስ አበባ ላይ እንደሚካሄድ ተገለጸ የአፍሪካ እግር ኳስ ኮንፌዴሬሽን ካፍ የስራ አስፈጻሚ ኮሚቴ ባደረገው ስብሰባ የካፍ ጠቅላላ ጉባኤ በኢትዮጵያ መዲና አዲስ አበባ እንደሚካሄድ መወሰኑ ተነግሯል አስቀድሞ ጉባኤው በኮንጎ ዲሞክራቲክ ሪፐብሊክ እንደሚካሄድ ተወስኖ የነበረ ቢሆንም ሀገሪቱ አሁን ላይ ይህንን ትልቅ ጉባኤ ለማስተናገድ እንደማስችል ለሀገሪቱ የእግር ኳስ የበላይ ጠባቂ አካል ካፍ ማሳወቋን ተከትሎ ካፍ እድሉን ለሌላ ሀገር ለመስጠት መወሰኑ ተገልጿል ይሁንና ይህንን ጉባኤ በሀገራቸው እንዲካሄድ ለካፍ ጥያቄ ካቀረቡ በርካታ ሀገራቶች መካከል አንዷ ኢትዮጵያ መሆኑን ተከትሎ ጉባኤው በሀገረ ኢትዮጵያ አዲስ አበባ ላይ እንደሚካሄድ ተወስኗል ተብሏል ጉባኤው ወረሃ ጥቅምት 2017 ዓ ም እንደሚካሄድ የተገለጸ ሲሆን በጉባኤው ላይም የሀጉሪቱን የእግር ኳስ ልማት ተሳትፎና ውጤታማነት እንዲሁም ሌሎች ተያያዥ በርካታ እግር ኳሳዊ ጉዳዮች ይነሱበታል ተብሎ ይጠበቃል ክብራትና ክብራን ተመልካቾቻችን ከናው ቴሌቪዥን ስፖርታዊ ዜናዎቻችን ናቸው ቀደም ሲል የሀገር ቤት ስፖርታዊ ዜናዎችን ወደ እናንተ አደርሰናል አሁን ደግሞ ከባህር ማዶ ያገኘናቸውን ስፖርታዊ ዜናዎች ወደ እናንተ እናደርሳለን አብራችሁ እንድትዘልቁ የአክብሮት ግብዣችን ነው ወደ ቀዳሚው የባህር ስፖርታዊ ዜናችን ስናልፍ የካራባው ካፕ የውድድር መድረክ እናገኛለን የእንግሊዝ የካራባው ካፕ የውድድር መድረክ የሶስተኛ ዙር ምራ ጨዋታዎች ከዛሬ ምሽት ጀምረው የሚከናወኑ ሲሆን የፕሪሚየር ሊጉ ክለቦች ማንቸስተር ዩናይትድ ከባርንስሌ በኦልትራፎርድ ስቴዲየም እንዲሁም ኤቨርተን በጉዲሰን ፓርክ ስቴዲየም ሳውዛን የሚገጥምበት ጨዋታ ይጠበቃል የፕሪሚየር ሊጉን ተሳታፊ ክለቦች ጨምሮ በየደረጃው የሚገኙ የታችኛው ሊግ ተሳታፊ ክለቦችን የሚያሳትፈው የእንግሊዝ ካራባው ካፕ የውድድር መድረክ ለማድረግ የሶስተኛ ዙር ምራ ግብር ጨዋታዎች ከዛሬ ምሽት ጀምረው የሚከናወኑ ይሆናል በዚህ መሰረት ምሽት 3 ሰዓት ከ45 በኩል ተመሳሳይ ሰዓት በርከት ያሉ ጨዋታዎች የሚከናወኑ ሲሆን የመርሲሳይዱ ሳይዱ ክለብ ኤቨርሰን በሜዳው ጉዲሰን ፓርክ ስቴዲየም ሳውዛን በተንን የሚያስተናግድበት ጨዋታ ይጠበቃል በሊጉ በተመሳሳይ ሁኔታ እጅጉን ደካማ የውድድር ጉዞቸውን የጀመሩትና እያስመለከቱን የሚገኙት ሁለቱ ክለቦች ዛሬ ምሽት እርስ በርስ የሚያደርጉት ጨዋታ ትኩረት እንስቧል በፕሪሚየር ሊጉ ካከናወናቸው አራት አራት መርሃ ግብሮች እስካሁን ምንም ነጥብ ማስመዝገብ ያልቻሉት የዛሬ ምሽት ተፋላሚዎቹ ያለ ነጥብ በሊጉ የደረጃ ሰንጠረዥ 19ኛ ና 2 ኛ ደረጃ ላይ ተቀምጧል። በዚሁ ሰዓት ብላክፑል ከሼፊልድ ወንስዴ ኪፒአር ከክሪስታል ፓላስ እንዲሁም ፉልሃም ደግሞ ከፕሪስተን የሚያደርጓቸውም ጨዋታዎች ይጠበቃሉ ምሽት አራት ሰዓት ላይ ደግሞ ከሚደረጉ ጨዋታዎች መካከል የአሰልጣኝ ኤሪክ ቴና ጉክለብ ማንቸስተር ዩናይትድ በሜዳ ኦልትራፎርድ ስቴዲየም በሶስተኛ የሊግ እርከን ላይ የሚገኘውን ባርንስ ሌን የሚያስተናግድበት ጨዋታ ትልቅ ትኩረትን አግኝቷል በዚህ ጨዋታ ላይ አሰልጣኝ ኤሪክ ቴናክ ለታዳጊ ተጫዋቾች እድል ይሰጣሉ ተብሎ ይጠበቃል አሁን ደግሞ ወደ ግዙፉ የውድድር መድረክ ወደ አውሮፓ ቻምፒየንስ ሊግ እናልፋለን የ 2024 አዲሱ የውድድር ዘመን የታላቁ የአውሮፓ ቻምፒየንስ ሊግ የውድድር መድረክ ዛሬ ምሽት ጅማሮን ሲያደርግ የመድረኩ የዋንጫ ባለክብሮቹ የጣሊያኑ ክለብ ኤስ ሚላን ና እንግሊዙ ክለብ ሊቨርፑል ሳንሴሮ ላይ የሚያደርጉት ጨዋታ እጅጉን ተጠባቂ ሆኗል ተጨማሪ ይኖረናል የተሳታፊ ክለቦችን ብዛት ከ32 ወደ 36 ከፍ አድርጎ በአዲስ የውድድር ፎርማት የመጣሁ ግዙፉ የአውሮፓ ቻምፒየንስ ሊግ የውድድር መድረክ ዛሬ ምሽት አንድ ሰዓት ከአ አምስት ላይ በኩል ተመሳሳይ ጊዜ በተከናወኑ ሁለት ጨዋታዎች ጅማሮን አድርጓል መርሃ ግብሮቹ ምሽት አራት ሰዓት ላይም በተጠባቂ ጨዋታዎች ቀጥለው የሚከናወኑ ሲሆን በተለይ በመድረኩ የከበረ የዋንጫ ስኬቶችን መጎናጸፊ የቻሉት የጣሊያኑ ክለብ ኤስ ሚላን ና እንግሊዙ ክለብ ሊቨርፑል በሳንሴሮ ስቴዲየም የሚያደርጉ ጨዋታ ከፍተኛ ትኩረትን አግኝቷል በዚህ የውድድር መድረክ ላይ ሁለት ጊዜ በፍጻሜው ጨዋታ በ2005 ና በ2007 የውድድር ዘመን ተገናኝተው አንዳንድ ጊዜ የዋንጫ ክብሩን መነጣጠቅ የቻሉት ሁለቱ ክለቦች የዛሬ ምሽት ፍልሚያቸው የበለጠ እንዲጠበቅ አድርጎታል የሊቨርፑሉ አዲሱ አሰልጣኝ አርንስሎት የመጀመሪያ የቻምፒየንስ ሊግ ጨዋታቸውን ዛሬ ምሽት የሚያከናውን ይሆናል በሳምንቱ መጨረሻ በሊጉ በኖቲንግሃም ፎረስት ያልተጠበቀ ሽንፈት ያስተናግዱት አርንስሎት ዛሬ ምሽት የተሻለውን ሊቨርፑል ጠብቁ ሲሉ ተናግሯል አዲሱ የክለቡ ፈራሚ ፍሬድሪክ ኮቼዛ ዛሬ ምሽት የመጫዋት እድል ያገኛል ተብሏል በዚሁ ሳት ሪያል ማድሪድ ከስቱትጋርት ባየር ሙኒክ ከዳይናሞ ዛግሬብ ስፖርት ስፖርቲንግ ሊዝበን ጋር ጨዋታቸውን የሚያከናውን ይሆናል በመጨረሻም አጫጭር የባህርማዶ ማዶ ስፖርታዊ መረጃዎች እንመለከታለን ተደራራቢ ያልተገመቱ የተጫዋቾች ጉዳት ከባድ ፈተና እየሆነበት የመጣው የሰሜን ለንደኑ ክለብ አርሰናል አሁንም ወሳኝ የፊት መስመር ተጫዋቹን ቡካዮ በጉዳት ምክንያት ሊያጣ እንደሚችል ተገለጸ ላለፉት ሁለት የውድድር ዘመናት መድፈኞቹ አርሰናሎች እጅጉን የተሻሻለውን ውጤት እንዲያስመዘግቡ ካስቻሉ የቡድኑ ቁልፍ ተጫዋቾች መካከል አንዱ የሆነው እንግሊዟ ኢንተርናሽናል ካሳካ ባሳለፍነው ሳምንት መጨረሻ ለ196ኛ ጊዜ በተከናወነው በተጠባቂው የሰሜን ለንደን ደርቢ የከተማ ባላንጣውን ቶትናሙት ስፐርስን ገጥሞ አንድ ለባዶ በሆነ ውጤት ድል አድርጎ በተመለሰበት ጨዋታ ላይ መጠነኛ ጉዳት አስተናግዶ በጨዋታው ማብቂያ ላይ ተቀይሮ መውጣቱ የሚታወስ ነው ተጫዋቹ አሁንም ለቀጣይ ጨዋታዎች ከገጠመው መጠነኛ ጉዳት አገግሞ ወደ ሜዳ መመለሱ አልተረጋገጠም መድፈኞቹ አስቀድሞ የክለቡ አዲስ ፈራሚዎች ሪካርዶ ካላፊዮሪ ና ሚካኤል ሜሪኖ እንዲሁም የቡድኑ የመሃል ሜዳ ስትንፋስ እንደሆነ የሚነገርለት ማርቲን በጉዳት ምክንያት ማጣታቸው የሚታወስ ነው ቡካዮሳካ ክለቡ አርሰናል ከነገበ ሲያለታ ሙስ ምሽት በአውሮፓ ቻምፒየንስ ሊግ ውድድር መድረክ ወደ ጣሊያን ተጉዞ ቤርጋሙ ላይ አታላንታን በሚገጥምበት ጨዋታ ላይ የመድረሱ ጉዳይን በተመለከተ አሁንም በግልጽ የተባለ ነገር የለም የምዕራብ ለንደኑ ክለብ ቼልሲ ጉዳት ላይ የነበሩ ወሳኝ ተጫዋቾች ከጉዳታቸው አገግመ ወደ ልምምድ እንደተመለሱለት ተገለጸ ምክረምቱ የተጫዋቾች የዝውውሩ መስኮት በርካታ አዳዲስ ተጫዋቾችን ወደ ክለባቸው የቀላቀሉ ሰማዮቹ ቼልሲዎች በአንጻሩ ወሳኝ ወሳኝ ተጫዋቾቻቸው በጉዳት ምክንያት ከሜዳ መራቃቸው ድኑ ሙሉ አቅሙ ተጠቅሞ ጨዋታዎችን በድል እንዳያጠናቀቅ ከፍተኛ ፈተና እንደሆነበት በተደጋጋሚ ሲገለጽ እንደነበር የሚታወስ ነው ይሁንና ሀሁን ላይ ሮሚዮ ላቪያ ማሎጉስቶና የንዞ ፈርናንዴዝ መጠነኛ የልምምድ እንቅስቃሴ መጀመራቸው ለክለቡ አሰልጣኝ የንዞ ማሬስካ ና ለክለቡ ደጋፊዎች ፎይታን የሚያጎናጸፍ የምስራ ነው ተብሏል የስፓኒሽ ላሊጋን በፕሬዝደንትነት የሚያስተዳድሩት ሀቬር ቴባስ እንግሊዙ ክለብ ማንቸስተር ሲቲ አመራሮችና የክለቡን ደጋፊዎች የሚያበሳጭ ነው የተባለለትን ኢትዮጵያ ተከትሎ የትልልቆቹ ሚዲያ ርዕሰ ሆር የሰውየው ንግግር ፍሬ ሀሳብም እንደሚከተለው ሰፍሯል ማንቸስተር ሲቲ የፋይናንሽል ፌር ህጉን ጥሷል በሚል የቀረበበት 115 ክሶች ተገቢውን ቅጣት የማይጣልበት ከሆነ ሊጉ ታማኒነቱን በቀጣይ እንደሚያጣ የላሊጋው ፕሬዝደንት ሀቤር ቴባ ይህ ንግግራቸውም የክለቡን ማህበረሰብ በከፍተኛ ሁኔታ እንዳስቆጣ ተነግሯል የቀረበበት ክስ በህግ አካላት እየታየበት የሚገኘው ክለቡ ማንቸስተር ሲቲ ክሱን የሚቀለብስለትን አደገኛ ጠበቃ ስለመቅጠሩ ተነግሯል ክብራትና ክብራም ተመልካቾቻችን ከናው ቴሌቪዥን ለለተ ማክሰኞ ምሽት መስከረም 7 2017 ዓ.ም ምረት ከሀገር ቤትና ከባህር ያሰናዳናቸው ስፖርታዊ ዜናዎች የስካፉኖቹ ነበሩ ከዜናዎቹ ጋር ገዛ ሄንዱላ ቆይታ አድርግ ያለው አብራችሁን ስለነበራችሁ በጣም እናመሰግናለን ምሽቱ ፍጹም ሰላማዊና የተባረከ እንዲሆንላችሁ እንመኛለን መልካም ጊዜ